ሰላም ሰላም ዲናችሁ ውድና የተከበራችሁ የቻናሌ ተከታታዮች ሁሉ ሰላም ሁሉ ፒስ ሁሉ መልካም ሁሉ ኦኬ ሁሉ ደና እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬም በሌላ ቪዲዮ መጥቻለሁ። ይሄን ቪዲዮ እንደምትወዱ ተስፋ አደርጋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ አሁን ልከታ ያለችው ሰብስክራይብ ምልክቷን መንካታችሁ እንዳትረሱ ማለት ነው። ከደውሏ ጋር ማለት ነው እየነካችሁ ሁሉ ጊዜ የዚህ ቻናል ቤተሰብ ወይም ደንበኛ መሆን ትችላላችሁ ማለት ነው። ነባሮቹን በኮሜንት እና በላይክ አበረታቱ ማለት ነው። እንግዲህ ዛሬ የምናየው ማለት ነው በቻናላችን ላይ ስትራይክ ሊኖር ይችላል ወይ ደግሞ ኮፒራይት ክሌም ይያለ እንዴት ነው ቻናላችን ሞኔታይዝ ሊሆን የሚችለው የሚለውን ዛሬ ሙሉ ማብራሪያ ታዩበታላችሁ ማለት ነው። እኔ አይደለሁም እንግዲህ ይሄንን ትምህርቱን የማሳያችሁ በቻናሌ ላይ ሌላ እንግዳ ጋብዣለሁ። ይሄም ኤቢ ይባላል ማለት ነው። ፕሊስ የዚህን ዩቲዩብ ቻናል ሁላችሁም እየገባችሁ ሰብስክራይብ ማድረጋችሁን እንዳረሱ ማለት ነው። በቻናሉ ላይ በጣም የተለያዩ የኦንላይን ሜክ ማኒ ኦንላይኖች ኢትዮጵያ ላይ የሚሰሩ ማለት ነው የሚሰራ ልጅ ነው ማለት ነው። ገብታችሁ የተለያዩ መረጃዎችን ከሱ ልታገኙ ትችላላችሁ። እንዲሁም ደግሞ ኮምፒውተር ላይ ስለ ራም የተለያዩ ነገሮችንም የሚያስተምር ልጅ ነው ማለት ነው። ፕሊስ ሁላችሁም እየገባችሁ ሰብስክራይብ ማድረጋችሁን አትርሱ። የእሱን ቻናል ኮሜንት ላይ ያስቀምጥላችኋለሁ። እንዲሁም ደግሞ ኮላብሬት ማድረግ የምፈልጉ ልክ እንደሱ እኔ ቻናል ላይ መጣችሁ ኮላብሬት ማድረግ የምፈልጉ ካላችሁ ዲስክሪፕሽን ላይ የቴሌግራም ሊንክ ያለ ማለት ነው። እዛ ላይ ገብታችሁ ልታናግሩኝ ትችላላችሁ። ያው መስፈርቱን አሟልታችሁ በቻናሌ ቪዲያችሁን ላስተዋውቅላችሁ እችላለሁ ማለት ነው። እንግዲህ እስቲ ኤቢ እንዴት ቻናሉ ሞኔታይዝ ሆነለት እንዲሁም ደግሞ ኮፒራይት ወይም ደግሞ ስትራይክ እያለበት እንዴት ቻናሉ ሞኔታይዝ ሆነለት የሚለውን ከራሱ አፍ እና በራሱ ትምህርት ታዩታላችሁ ከዚህ ቪዲዮ ቀጥሎ ማለት ነው። አሁን ቀጥታ ወደ ቪዲዮ። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በድጋሜ ሌላ ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮ ምንድን ነው የማሳያችሁ? አዲስ ዩቲዩበሮች ወይም ሞኔታይዝ ያልሆናችሁ ዩቲዩበሮች ስትራይክ ያለባችሁ ኮሚኒቲ ጋይድላይን ስትራይክ ወይም ኮፒራይት ስትራይክ ያለባችሁ ሰዎች ብዙ ዩቲዩበሮች የተናገሩትን ነገር ሳይ ወይም ያስተማሩትን ሳይ ስትራይክ ካለባችሁ ሞኔታይዝ አትሆንም የሚል ብዙ ቪዲዮ አይቻለሁ። ነገር ግን እኔ ስትራይክ ነበረብኝና አፕላይ አድርጌ ነበረ። ሞኔታይዜሽን ወዲያው ነው በፍጥነት ነው አፕሩቭ ያደረጉኝ። ሞኔታይዜሽን ተቀብሎኛል እና ስትራይክ ቢኖርባችሁም ይቀበሏችኋል እና አፕላይ አድርጉላችሁ ስለፈለግኩኝ ነው። አሁን አሳያቸዋለሁኝ እንዴት አፕሩቭ እንዳደረጉ ማለት ነው። ከዛ በፊት ግን ቻናሌ ላይ ዩቲዩብ እንዴት እንደምናሳድግ እንደዚሁም ከቴክኖሎጂ ጋር ተያያዥ የሆኑ ነገሮች በተጨማሪም ሜክ መኒ ኦንላይን የሚሉት ቶፒኮች ስለ ቪዲዮ ኤዲቲንግ፣ ፎቶሾፕ ኤዲቲንግ መሰረታዊ የሆኑ የኮምፒውተር ስኪል ማወቅ የሚፈልጉ ሰዎች ቻናሌን ወደኋላ ተመልሳችሁ የለቋቸውን ቪዲዮዎች ማየት ትችላላችሁ። ጠቃሚ ቪዲዮዎች ታገኛላችሁ። ስለዚህ አሁን ወደ ዛሬው ቪዲዮ ሲሄድ እዚህ ጋር እንደምታዩት የቻናሌ ሎጎ ላይ ዩቲዩብ ስቱዲዮ ላይ የሚለው ላይ እንገባለን። ዩቲዩብ ስቱዲዮ ላይ ስንገባ እንደምታዩት እዚህ ጋር አክቲቭ ኮሚኒቲ ጋይድላይን ስትራይክ ይላል። አንድ ስትራይክ አለብኝ። ነገር ግን ይህ ስትራይክ እያለ እዚህ ጋር ደግሞ ኢምፖርታንት ኖቲፊኬሽን ብሎ ዌልካም ቱ ዩቲዩብ ፓርትነር ፕሮግራም ይላል። ካያችሁት ሞኔታይዝ ያደረገኝ ማርች 8 2021 ነው። ማርች 8 እና ይህ ሞኔታይዜሽን ላይ አፕሩቭ ያደረገኝ ጋይድላይን ስትራይክ እያለብኝ ነው ማለት ነው። ስለዚህ ስትራይክ እያለባችሁ ሞኔታይዝ መሆን ትችላላችሁ ላችሁ ስለፈለግኩ ነው። እዚጋ እንደምታየው ኮንግራጁሌሽንስ ዩ ሀቭ ቢን አክሴፕትድ ኢንቱ ዩቲዩብ ፓርትነር ፕሮግራም ይላል። ዩ ካን ሞኔታይዝ ዩር ቪዲዮ ኤንድ አክሰስ ሰፖርት ይላል። ዛት ሚንስ ኦልሬዲ ሞኔታይዜሽን አፕሩቭ ሆኛለሁ። ግን ይህን ነገር አፕሩቭ ለመሆን ማድረግ ያለባችሁ ነገሮች ምንድን ናቸው? በፍጹም ሪዩዝ ኮንተንት መጠቀም የለባችሁም። የሰው ኮንተንት መጠቀም የለባችሁም። 100% የራሳችሁ እንትን ኮንተንት መሆን አለባቸው። 100% በቃ ራሳቸው የሰራችኋቸው መሆን አለባቸው። ተጨማሪ ኮፒራይት ክሌም ምናምን ነገር ካለባችሁ ከዚህ ውጪ አስቸጋሪ ነው። የኔን ኮንተንቶች አሁን ብናያቸው እዚህ ጋር ያሉት ናቸው። እንደምታዩ በሙሉ እዚህ ጋር ዶላር ምልክቱ አለ። ነገር ግን ስትራይክ የተደረገብኝን ቪዲዮ ላሳያችሁ። ይኸውላችሁ ስትራይክ የተደረገ ክሬዲት ካርድ ኢንፎርሜሽን ሼር አድርጌ ነበረ። ክሬዲት ካርድ ኢንፎርሜሽን ሼር ማድረግ አይቻልም። አንዱ ኮሚኒቲ ጋይድላይንስ ስትራይክ ሴንሲቲቭ ኢሹዎችን ሼር ማድረግ ክልክል ነው። ኖት አሎድ ቱ ሼር ሴንሲቲቭ ኢሹ ኦር ሴንሲቲቭ ኮንተንት የሚል አለ ጋይድላይንስ ስትራይካቸው ላይ። ስለዚህ በዛ ነው። ግን እኔ አልሰረዝኩትም፣ ቪዲዮን አልሰረዝኩትም። እንደምታዩት ወደ 3000 ምናምን ቪው ነበረው። ስለዚህ ቪዲዮን ብሰርዘው
በዚህ ቪዲዮ ያገኘሁት ቪው ወይም ሞቻወር ይቀነስ ነበር ስላልሰራሁት ግን አይቀነስብኝም። አብዛኞቻችሁ ምንድነው ታረጉት ልክ ስትራይክ ጋይድላይን ስትራይክ ስታገኙ ደንግጣችሁ ቪዲዮውን ትሰርዙታላችሁ። ችግር የለውም አትሰርዙት። ከሰረዛችሁ ተወች ታይማችሁ ስለሚቀነስባችሁ ማለት ነው። ስለዚህ እሱ እንዳለ ዝምብላችሁ ሞኔታይዜሽን አፕላይ አድርጉ አፕሩቭ ያደርጋችኋል። ለላችሁ ስለፈለኩ ነው የዛሬው ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ። Thank you.